የሞሃ መጠጦች ኢንዱስትሪ በተለያዩ መጠጦች በመናቀው በፔፕሲ ሚሪንዳ በሰቨን አፕ እንዲሁም ደግሞ በሚሪንዳ አፕልና በኩል ባለጋዙሃ እናንተ እንደተጋበዙለት እዚህ አቀርቦላችኋል በሱ ተዝናኑ እንግዲህ አሁን ወደ ቀጣዩ ፕሮግራም ስመራችሁ የባህል ቡድኑ ፕሮግራም ያቀርብላችኋል እሱ እንደተከታተሉት ባክብሮ ተጋብዛችኋለሁ ይፈራረቃሉ በጋና ክረምት ይፈራረቃሉ ክረምትና በጋ ሳገደ ሲለኛል እድሜ ባለ ጸጋ በጀሮ እየገባ የሚያምሰለስል በጀሮ እየገባ ልብን የሚያማስል ካራቱ ቅኝቶች ኑር አምባሰል ካራቱ ቅኝቶች ኑር አምባሰል አለም አለምየ የው የው በሌ እንዳበል ጅግይ ሲጫወቱ ማማር ሲለብሱ መድመቅ ሲጫወቱ ማማር ሲለብሱ መድመቅ እንደ አገሬ ልጆች እንደ ኢትዮጵያ ልጆች ቸማላቅ ያው የመለ ለማለም የነ እንኳን ተበልቶበት ተጠጥቶበት ዝናው ደስ ይለናል የፍቃዱ ቤት ያው የመለ ለማለም የነ መመናማሚ ዳውበት ግየነ አለም አለምየ አገራችን ወሎ ስማችን ወሎ አገራችን ደሴ ስማችን ወሎ በነካኩንና ጉዳችን በለይ አለም አለምየ ዳውበት ግየነ አለም አለምየ አይገኝም እንጂ ቢገኝም አንዴታ አይገኝም እንጂ ቢገኝም አንዴታ እንዲሰብሰብ ብሎ ቤተሰብ ጨዋታ ቢሰብሰብ ብሎ አገር ልጨዋታ የው የመለ ለማለምየ አቤት ሰብሰብ አቤት አቤት ሐሰትም አይደለም መስክር እውነት ሐሰትም አይደለም መስክር እውነት እንደዚህ ነው እንጂ የወደቀን ማንሳት እንደዚህ ነው ዓለም ዓለምዬ የው የው በሌ እኛ የምንወድቅ የምንሞትልህ የድብቅ ወንድማችን ፍቅ ያለም ነገን የው የው በሌ ባይነ ካላይበ በጥርስ ካልበላ እንዲያው ያሰኘኛል ወይ መላ Thank you.
Thank you.